ካፒታል ማርኬት ግንዛቤ ማስጨበጫ ሴሚናር ላይ ያዘጋጃችሁት ማለት ነው። እዛ ላይ ያነሳችኋቸው ሐሳቦች አሉ፣ በተለይ ከፋይናንሻል ሪፖርቲንግ ሲስተም ጋር በተያያዘና ምናልባት አቶ ሚሎን የምትጨምረው ነገር ካለ ወደዛ እንሂድ እስኪ። የስቶክ ማርኬት አንዱ ዋናው መነሻ የካምፓኒዎች ፐርፎርማንስ ነው ብለናል። ያ ፐርፎርማንስ የሚገለጸው በአካውንቲንግ ሪከርዳቸው ነው፣ በፋይናንሻል ስቴትመንታቸው ነው። ያ ፋይናንሻል ስቴትመንት መጀመሪያ ድርጅቱ ያዘጋጀዋል። ከዛ የውጭ የሚባሉ ኦዲተሮች ያንን ኦዲት ያደረጉና ከዛ በኋላ ነው ለህዝቡ የሚገለጸው። ግን ባለፉት 10 ዓመታት እንደታየው ሆን ተብሎ እና አንዳንዴ በኔግሊጀንስ የሚደረገው ፋይናንሻል ስቴትመንቶችን በትክክል አለማዘጋጀት፣ የተዘጋጀውንም በትክክል ኦዲት አለማድረግ ትልቅ ፋይናንሻል ክራይሲስ፣ አንደኛ ለድርጅቶች መውደቅ፣ ሁለተኛ ለስቶክ ማርኬቱ ክራሽ፣ ሶስተኛ ከዛም አልፎ ለአገሩና ለዓለም ፋይናንሻል ክራይሲስ የመፍጠር አቅም አለው። በዚህ ደረጃ ነው መጠንቀቅና መዘጋጀት ያለብን እና ለዛ ነው የአካውንታንቶችና የኦዲተሮች አቅም እንደ ሰው ፐርሰናል አቅማቸው ከዛ ኢንስቲቱሽናል አቅማቸው መደራጀት አለበት የምንለው። ለምሳሌ አንድ ሁለት ሶስት ኤግዛምፕል እንኳን ለማንሳት ብንፈልግ ሁሉም ሰው የሚያውቀው ነው፣ ኤንሮን የሚባል ትልቅ የአካውንቲንግ ስካንድል ነበረ። ያ እንዴት ነው የደረሰው ብንል ይሄ ካምፓኒ በአካውንቲንግ ስታንዳርድ አሜሪካኖቹ የተጠቀሙበትና በህግ ድጋፍ ያለው ማርክ ቱ ማርኬት የሚባል አንድ አካውንቲንግ ሲስተም ነበር። ያ ማለት ነው አንድ ካምፓኒ ያለውን ሀብትና የሚሰራውን ስራ አክቹዋሊ ከተከፈለው እና ከከፈለበት በተጨማሪ ከማርኬቱ ጋር ሲተያይ ማርኬቱ የሚጨምር ከሆነ ያንን የማርኬት ኮንዲሽን ወደ ፋይናንሻል ስቴትመንቱ ማስገባት ይችላል፣ እንደ ኢንካም መያዝ ይችላል የሚል ስታንዳርድ ነበር። ያችን ስታንዳርድ እንደ ቀዳዳ በማየት ግን ከማርኬቱ ጋር በማይገናኝ መልኩ ኤንሮን ያልሸጠውን ወይም የሌለውን በጣም አጋኖ ፋይናንሻል ስቴትመንቱ ላይ ያቀረበው። ያ የቀረበ ነገር ኦዲተሮቹም ከኤንሮን ጋር በጣም ለብዙ ዓመታት የሰሩ ስለነበረ ያንን ነገር ለማጋለጥ አልደፈሩም ነበረ። በዛ ምክንያት የኤንሮን የስቶክ ፕራይስ ምክንያቱም ስቶክ ፕራይሱ የሚጨምረው ኢንካሙ ሲጨምር ነው ብለናል። አናሊስቶች፣ ሌላውም ህዝብ ያን ስቶክ የኢንካሙን መጨመር ሲያይ የስቶክ ፕራይሱ በጣም ጨመረ። ግን የጨመረው በትክክል አልነበረም። ኤንሮን በትክክል እየሰራ እና እያተረፈ አልነበረም። ለተወሰነ ጊዜ ስቶክ ፕራይሱ ጨመረ። የተወሰነ ጊዜ በኋላ ግን ሰዎች መጠራጠር ጀመሩ። ምክንያቱም ኤንሮን ይሄን ያክል እየሰራ አይደለም፣ እኛ የምናውቀው ያን ያክል ሲሰራ አይደለም እዚህ የሚታየው ነገር፣ ግን ኤንሮን እንደ ካምፓኒ ኢንካሙ በጣም እየጨመረ ነው እና ኢንቨስቲጌት መደረግ አለበት ተባለ። በኋላ ኢንቨስቲጌት ሲደረግ እዛ የተደረጉ አብዛኞቹ የታዩ ኢንካም ወይም እንደ ገቢ የታዩ ነገሮች ትክክል አልነበሩም። ያ ነገር ሲታይ ኦፊሻል ሲሆን የኤንሮን ስቶክ ፕራይስ በጣም ክራሽ አደረገ፣ እንዲያውም ከሚገባው በላይ በጣም ክራሽ አደረገ። ያ ምን አመጥቷል? ኤንሮን እንዲወድቅ አድርጓል። የኤንሮን ኦዲተር የነበረው አርተር አንደርሰን የተባለው ካምፓኒ ግሎባል ካምፓኒ ነው፣ በጣም ትልቅ ካምፓኒ ነው። እሱም አብሮ እንዲወድቅ ሆኗል። በጣም ብዙ ሰዎች ኤንሮን ላይ ኢንቨስት ያደረጉ ሰዎች በሚሊዮን ደረጃ በ100,000 ዶላር ደረጃ ኢንቨስት ያደረጉ ሰዎች በሙሉ ባንክረፕት እንዲሆኑ አድርጓል። የኤንሮን ሰራተኞች በሺ የሚቆጠሩ ሰዎች ያለ ስራ እንዲበተኑ አድርጓል። እና ይሄ እንግዲህ ፋይናንሻል ስቴትመንቱ በትክክል ባለመዘጋጀቱ ነው። ሌላም ኤግዛምፕል ማንሳት እንችላለን። በቅርቡ ዋየር ካርድ የሚባል አንድ የጀርመን ካምፓኒ ነው። ይሄ በቅርብ በስካንድሉ ማጭበርበሩ ላለፉት 10 ዓመታት የመጣ ነገር ነው፣ ግን በትክክል የታወቀው በቅርቡ ነው። እንደውም ግሎባሊ ፋይናንሻል ታይምስ እና ሌሎቹ ላይ በቅርቡ በብዙ ሲወራበት የነበረው ነገር ነው። ይሄ ዋየር ካርድ የተባለ ካምፓኒ ዲጂታል ፔመንት የሚፈጽም ካምፓኒ ነው። ያ ካምፓኒ ምን ነበር የሚያደርገው? ልክ እንደ ኤንሮን ሁሉ ያላገኘውን ኢንካም እንደ ኢንካም እየመዘገበ ነበረ። እና ኦዲተሮች መጥተው ራሱ ኖርማሊ አንድ ሰው ኢንካም ያገኝ ከሆነ ኢንካሙ ወደ ባንክ ስቴትመንት ይቀየራል። ያ ማለት ነው አንድ ሰው ኢንካም ካገኘ ወይ ሪሲቨብል የምንለው ነገር አለ እንደ አካውንቲንግ፣ ያ ማለት የምንቀበለው ገንዘብ ማለት ነው፣ ወይም ደግሞ በአብዛኛው ወደ ካሽ ይቀየራል። ስለዚህ ዋየር ካርድ የተባለው ካምፓኒ ምን ነበር ያደረገው? ኢንካም ፊክቲሽየስ ሲሆን ትክክል ያልሆነ ኢንካም አሳየ። ያን ኢንካም እንዲደግፍለት ደግሞ ባንክ ስቴትመንት ፕሮዲውስ አደረገ። ፊክቲሽየስ የሆነ እውነት ያልሆነ ባንክ ስቴትመንት ማለት ነው። ኦዲተሮቹም ያን ያክል ብዙ እንትን ሳይሰጡ ለብዙ ጊዜ ባንክ ስቴትመንቱን ኦኬ፣ እዚህ ላይ ኢንካም አሳይቷል፣ በቢሊየን የሚቆጠር ባንክ ስቴትመንት ደግሞ ስላለው ባንኩ ላይ ብዙ ገንዘብ አለው እያሉ ሪፖርት እያደረጉ ነበር። ከተወሰነ ጊዜ በኋላ እንደ ኤንሮን መቼም ሁሌ ውሸት የሚባለው ነገር ከተወሰነ ጊዜ በኋላ መጋለጡ አይቀርም። ሲጋለጥ ያ ዋየር ካርድ የተባለ ካምፓኒ በቢሊየን የሚቆጠር ዩሮ የሌለውን እንዳለው አድርጎ ነበር ያሳየው። በዛ ምክንያት ካምፓኒው ክራሽ አደረገ። በጣም ብዙ ኢንቨስተሮች ተጎዱ። ይሄ የማጥፋት ነው። አንደኛ ራሱ ዋየር ካርድ የነበሩ አካውንታንቶች በትክክል ያንን ኢንካም አላሳዩም። በትክክል ብቻ ሳይሆን ፊክቲሽየስ የሆነ ኢንካም ሲታይ ዝም ብለዋል።
ሁለተኛ ኦዲተሩ አርነስቲንድ ያንግ ነበር ኦዲት የሚያደርገው። ኦዲተሩ ራሱ ይሄንን በትክክል ደርሶበት እንግዲህ አንዳንዴ በነግሊጀንስ ሊሆን ይችላል፣ አንዳንዴ ባለማወቅ ሊሆን ይችላል፣ ሌላ ጊዜ መስራት የነበረብህን አክቲቪቲ በትክክል ባለመስራት ሊሆን ይችላል። ከነዚህ ባንዱ ምክንያት ግን ኦዲተሩ ይሄን ሊያገኘው አልቻለም። በዚህ ምክንያት ግን ካምፓኒው ተጎዳ። የጀርመን ኢኮኖሚ ላይ ጉላስ ተዋጽኦ የሚያደርግ የጀርመን ስቶክ ማርኬት ላይ ሊስትድ የሆነ ቶፕ 10 ከሚባሉ ካምፓኒዎች አንደኛው ነበር፣ ክራሽ አድርጓል። ይሄም በአካውንቲንግ ስታንዳርዶችን በትክክል አለማድረግና ኦዲተሮቹ የሚገባቸውን ነገር በትክክል አለማድረግ ነው። ስለዚህ አንድ ኦዲተርና የተወሰኑ አካውንታንቶች የሚያደርጉት ኔግሊጀንስ ወይም ስራቸውን በትክክል አለመስራታቸው የሀገር ኢኮኖሚ ድረስ ሊጎዳ ይችላል፣ ስቶክ ማርኬቱን ክራሽ ሊያደርግ ይችላል። እና በዚህ ደረጃ መንግስት ትልቅ ጉልህ የሆነ ትኩረት ሰጥቶት አካውንታንቶቹና ኦዲተሮቹ በተለይ ካምፓኒዎቻቸውን ለማጠናከር የህግ ድጋፍ ሊያደርግላቸው ይገባል። ምክንያቱም ቅድም እንዳልኩ ሁለት አካውንታንቶች አንድ ካምፓኒ ከመሰረቱ እነዚህ ሰዎች በጣም ኳሊቲ ያላቸው ሰዎች ለመቅጠር፣ ሁለተኛ ደግሞ ቴክኖሎጂ፣ በአሁኑ ጊዜ ሁሉም ነገር በቴክኖሎጂ ነው። ቴክኖሎጂ ደግሞ ተገዝቶ ነው የሚመጣው፣ ያውም በዶላር ነው የምንገዛው። ያንን ሁሉ አፎርድ ለማድረግ ኢንቨስተር ያስፈልጋቸዋል። ለምሳሌ ሁለት በጣም የታወቁ ኦዲተሮች አንድ ኢንቨስተር መጥቶልናልና እኛ ጋር ኢንቨስት እናደርግ ቢሉ አሁን ያለው የህግ ማዕቀፍ አይፈቅድላቸውም። ምክንያቱም የአካውንቲንግ ወይም የኦዲቲንግ ማህበር አባል ለመሆን የግድ አንተ ፕሮፌሽናል ኦዲተር መሆን መቻል አለብህ። በዛ ደረጃ የሚንቀሳቀስ ስለሆነ ራሳቸውን በፋይናንስ ማጠናከር አልቻሉም። በዚህ ደረጃ ደግሞ ያሉ አካውንታንቶችና ኦዲተሮች ወይም አካውንቲንግና ኦዲቲንግ ፈርሞች እንደዛ ሶፊስቲኬትድ የሆነውን የስቶክ ማርኬት ላይ ሊስትድ የሆነ ካምፓኒ ችግሮች አይተው ለይተው ለማቅረብ ለህዝቡ ለማቅረብ ካፓሲቲ አይኖራቸውም እና እዚህ ላይ መንግስት ትልቅ ኮንትሪቢዩሽን ወይም አስተዋጽኦ ይጠበቅበታል። ይህን ራሱ የሚቆጣጠር ራሱን የቻለ አንድ አካል መቋቋም አለበት ብዬ ነው የማስበው እና ምክንያቱም ቀላል ነገር ስላልሆነ እንግዲህ አሁን ያነሳ ነው እንደ የፋይናንሻል ሪፖርቲንግ ሲስተሙን እንደ አንድ ነገር ነው እንደ አንድ ፒላር ነው ያየ ነው። ነገር ግን እንደ ኢትዮጵያ ካየነው ደግሞ የውጭ ምንዛሬ እጥረት አለ፣ የንግድ ሚዛናዊነት ጉድለት አለ፣ እንዲሁ የሀገሪቱ እንዲሁም ደግሞ ከጊዜ ወደ ጊዜ ወደ ብድር ጫና ውስጥ እየገባችበት ያለበት ነገር አለ፣ የወለድ ምጣኔ ብለናል፣ የታክስ ስርዓትና ራሱ የታክስ ጫናው በራሱ የሚፈጥራቸው የተለያዩ ውስብስብ ሁኔታዎች ይኖራሉ። ስለዚህ እነኚህ ጉዳዮች አሁን በካፒታል ገበያ መቋቋም ላይ ትልቅ እንቅፋት ሆነው ሳይቋቋም ምናልባት የሚቀርበት ሁኔታ ወይ ደግሞ ከጊዜ በኋላ ደግሞ የታሰበውን ያክል እንዳይሄድ የሚያደርግበት ሁኔታ አይኖርም ወይ የሚለውን ሀሳብ ማንሳት ፈልጋለሁ ዶክተር። ይሄ ከአጠቃላይ የፌዴራል ኢኮኖሚን የሚመለከት ነው የሚሆነው። የፌዴራል ኢኮኖሚ ለስቶክ ማርኬት በቀጥታ ኦልሞስት የአንድ ሳንቲም ሁለት ግልባጭ ናቸው፣ ስቶክ ማርኬት እና ኢኮኖሚ። ኢኮኖሚው ጥሩ ሲሆን ኢሚዲየትሊ ስቶክ ማርኬቱ ጥሩ ይሆናል። ኢኮኖሚው ደግሞ ትንሽ ችግር ሲገጥመው ኢሚዲየትሊ ስቶክ ማርኬቱ ችግር ውስጥ ይገባል። አሁን በቅርቡ እንኳን የአሜሪካንን ኢኮኖሚ ብንመለከት የአሜሪካን ኢኮኖሚ ጥሩ እየተንቀሳቀሰ አሁን ወደ 6% አካባቢ እድገት አሳይቷል። ኦልሞስት በቀጣይ ወደ 10% ያድጋል ተብሎ ይጠበቃል። በጂዲፒ ደረጃ ጥሩ ሆኖ ሳለ በዛው ልክ የኮቪድ ተጽዕኖ ሲነሳ ብዙ ሰዎች መከተብ ሲጀምሩ ያው ኢኮኖሚው ስለተንቀሳቀሰ ማለት ነው። በዛው ልክ ብዙ ሰው ሎክዳውኑ ጊዜ ገንዘብ የቆጠበበት ሁኔታ ነበረ። ያው ስፔንድ የሚያደርግበት አጋጣሚ ስላልነበር የአሜሪካ መንግስትም ብዙ ገንዘብ ይሰጣቸው ነበረ፣ ስራ አጥ ለሆኑት ዜጎቹ እና በዚህ የተነሳ አሁን ስፔንድ ማድረግ ሲጀምሩ የኢንፍሌሽን ሁኔታው ጨመረ፣ የኑሮ ውድነቱ ጨመረ። የኑሮ ውድነቱ ኢሚዲየትሊ ሲጀምር ስቶክ ማርኬቱ አሁን ችግር ውስጥ ገባ። በፊት ያው በጥሩ ሁኔታ እየተንቀሳቀሰ ነበረ፣ መንግስትም ስቶክ ማርኬቱን ለማንቀሳቀስ ቦንድ ሲገዛ ነበረ፣ በዛው ልክ ጥሩ ነበር። አሁን በጣም ችግር ውስጥ ገባ እና ብዙ የአሜሪካ ኢንቨስተሮች ወደ ዩሮፕ እያተኮሩ ነው ያሉት፣ ወደ ወርቅ ላይ ወደ ቦንድ ላይ እያተኮሩ ነው ያሉት፣ ስቶክ ማርኬቱ አሁን ችግር ውስጥ ስላለ ማለት ነው እና ስለዚህ ምንድነው ኢኮኖሚው ጥሩ ሲሆን ጥሩ ይሆናል። በተለይ አሁን የስራ አጥ ቁጥር በየወሩ ሪፖርት ይደረጋል። በኒውዮርክ ስቶክ ኤክስቼንጅ ላይ ያለው ትሬንድ እንደገና ደግሞ ኢሚዲየትሊ ሰራተኞች ቁጥር መቀጠር ሲጨምር በዛው ልክ ስቶክ ማርኬቱ ግሪን ይሆናል። ትንሽ ደግሞ በወርሃዊ ሪፖርት ወይም ሳምንታዊ ደግሞ የኮምፕላያንስ ሪፖርት አለ፣ እሱ ደግሞ ችግር ውስጥ ሲገባ ሬድ ውስጥ ይሆናል። ስለዚህ
ኢኮኖሚ ኤንድ ስቶክ ማርኬት ያንድ ሳንዲም ሁለት ግልባጮች ናቸው እና ወደኛ ሀገር ስንመጣ ኢንፍሌሽኑ ከፍተኛ መሆኑ ኢንቨስትመንትን የማበረታታት ቴንደንሲ አለው። ግን ኢንፍሌሽኑ ወደታች ካልወረደ በስተቀር የካምፓኒዎችን ትርፋማነት ይቀንሳል። በዛው ልክ እንደገና ደግሞ የዛሬው የስቶክ ፕራይሳቸው በፊውቸር ገንዘባቸው ላይ የተመሰረተ ነው። ፊውቸር የሚያገኙት ገንዘብ ዲስካውንትድ ነው። ዛሬ ላይ ይሄን ያህል ዋጋ አላቸው ተብሎ የሚታወቀው ኢን ፕራይሳቸው ኤስቲሜትድ የሚሆነው ማለት ነው። ነገር ግን ኢንፍሌሽኑ ባለው ቁጥር የካምፓኒ ቫሉዌሽን ይቀንሳል፣ ስቶክ ቫልዩ ስቶክ ፕራይሳቸውም ይቀንሳል እና በዛ ደረጃ የካምፓኒዎቹም ችግር ውስጥ ይገባሉ ማለት ነው። ኢንቨስተሮች ደግሞ ከኢንፍሌሽኑ የተሻለ ገንዘብ ማትረፍ ይፈልጋሉ ኢንቨስት ሲያደርጉ ማለት ነው። ያንን ለማን እንዲያመጡ ይጠበቃሉ ካምፓኒዎች። ያንን ሚት የማያደርጉ ከሆነ ስቶክ ፕራይሳቸው ይወርዳል የካምፓኒዎቹ። የፎሬን ኤክስቼንጁን በምንመለከትም ጊዜ ያው ብዙ ኩባንያዎች ከውጭ ምንዛሬ ጋር የተያያዘ ግዢ ያላቸው ያከናውናሉ። ለምሳሌ ማን አምራች ሴክተሩን በምንመለከትበት ጊዜ ለጥሬ ዕቃ ግዢ የፎሬን ከረንሲ በሚፈልጉት መጠን በሚፈልጉ ጊዜ ማግኘት ይፈልጋሉ። ያን ማግኘት ካልቻሉ የሚጠበቅባቸውን ፐርፎርማንስ ኤን ፋይናንሻል ኤርኒንግ ወይም ትርፋማነት ሊያሳኩ አይችሉም። ያ በሆነ ቁጥር ደግሞ ስቶክ ፕራይሳቸው ኢሚዲየትሊ ችግር ውስጥ ነው የሚገባው። ምክንያቱም ብዙ አማራጭ ስቶክ አለ። ስለዚህ ኢንቨስተሩ የተሻለ ስቶኮችን እነሱን መግዛት ላይ ትኩረት ያደርጋል እንጂ ዛሬ ላይ በእንዲህ የሆነ ምክንያት ነው ችግር ውስጥ የገባው ብሎ ይሄኛውን ትሊለው አይችልም። ወዲያው ነው የሚሸጠው። ያለውን ስቶክ ካለ ይሸጣል። ስለዚህ ማርኬት ላይ ብዙ ሰፕላይ ካለ ያንድ ስቶክ ደግሞ ይወርዳል ስቶክ ፕራይሱ። ስለዚህ የማክሮ ኢኮኖሚው የአገር መዳበብና የዕዳ ጫናም ራሱ በተመለከተ መንግስት ብዙ ገንዘብ እንዲፈልግና ብድሩን እንዲከፍል ይፈልጋል። በዛ የተነሳ የፋይናንሻል ሪፕሬሽን ሂደቶችን ሊከተል ይችላል። ያ ደግሞ የማርኬት አውቶኖሚውን ወይም እንደገና ደግሞ የገበያውን ነጻነት የሚጋፋ ሊሆን ይችላል። መንግስት ባለበት ጫና የተነሳ ተጽዕኖ ሊያሳድርበት ይችላል፣ ገንዘብ ለማግኘት ማለት ነው። እና ገንዘብ ወደ ማተምም ሊሄድ ይችላል። እንደዛ አይነት ነገሮች ስቶክ ማርኬቱን ችግር ውስጥ ሊከተው ይችላል። እና ማክሮ ኢኮኖሚው ችግር ያለበት ኢኮኖሚ ነው አሁን ያለው። ያው የጦርነትም ሁኔታ አለ፣ የሴኩሪቲ ስጋት አለ፣ የፖለቲካ ኢንስታቢሊቲ ችግሮች አሉ። እነዚህ ነገሮች ደግሞ ከማክሮ ኢኮኖሚ የነበረው ማክሮ ኢኮኖሚ ችግር የበለጠ የሚያባብሱ ናቸው። ስቶክ ማርኬቱንም እንትን እያለ በተቻለ መጠን የማክሮ ኢኮኖሚ ችግሮችን፣ ዝንፈቶችን፣ የሚዛን መጓደሎችን የማከም ስራ በደንብ ካልተሰራ ማርኬት ፌለር ሊያጋጥመን ይችላል። ምክንያቱም ቅድም እንዳልኩት የአንድ ሳንቲም ሁለት ግልባጮች ናቸው። ጥሩ ክላይሜት በሌለበት ሁኔታ ስቶክ ማርኬት ላይ ኢንቨስት አድርገህ ጥሩ ሪተርን ልታገኝ ስለማትችል ማለት ነው። ጥሩ እንደው አሁን ያነሳናቸው ሀሳቦች የውጭ ምንዛሬ ጥረቱ፣ የኢንፍሌሽኑ፣ እንዲሁም ደግሞ የትሬድ ባላንስ አለመሆንና የተለያዩ ምክንያቶች ባሉበት ሁኔታ ናቸው አሁን ያሉት እና ስለዚህ እንደ ኢትዮጵያ አሁን ባለው አግባብ ወይ ደግሞ ሀገሪቱ ባለችበት ሁኔታ ስቶክ ማርኬትን በቅርብ ጊዜ ውስጥ አሁን በታሰበው ደረጃ እንደው በወራት ውስጥ በአንድ ወር በሁለት ወር ውስጥ እነኚህ ችግሮች ሳይፈቱ እንደው ተግባራዊ ማድረግ ይቻላል ወይ? ምን አይነትስ ፈተናዎች ሊገጥሙ ይችላሉ ከዚህ ጋር በተያያዘ የሚለውን እስኪ አቶ ሚሊዮን እናንሳ። ወደ ካፒታል ማርኬት ስንመጣ ኢትዮጵያ አሁን ያለችበት ኮንዲሽን እና ዓለም አሁን በአጠቃላይ ያለበት ኮንዲሽን ምን ይመስላል ስንል በጣም ወደኋላ ቀርተናል። ወደኋላ መቅረታችን ብዙ ነገር ጎድቶናል። ወደኋላ መቅረታችን ብዙውን ሰው ኢትዮጵያ ውስጥ ያለውን ሰው ብቻ ሳይሆን ከውጭ መጣው ኢንቨስት የሚያደርጉትን ሰዎች መውጫ እንዳያጡ አድርጓቸዋል። ምክንያቱም ብዙ ሰዎች ኢንቨስት የሚያደርጉት ኢንቨስትመንት ለጊዜው ገንዘብ ስላላቸው ነው። ገንዘብ ሲፈልጉ ደግሞ ወዲያው ገንዘባቸው ማግኘት ይፈልጋሉ። ለምሳሌ ፎሬን ዳይሬክት ኢንቨስትመንት የሚባለው ከውጭ በቀጥታ የሚመጣ ኢንቨስትመንት ነው። ፎሬን ዳይሬክት ኢንቨስትመንት ይመጣል፣ ካምፓኒዎች ላይ ኢንቨስት ይደረጋል። እነዚህ ካምፓኒዎች የሆነ የራሳቸውን ላይፍ አላቸው፣ ፕላን አላቸው። ለምሳሌ ለአምስት ዓመት ኢትዮጵያ ውስጥ ኢንቨስት አድርገን ከዛ ገንዘባችን ይዘን እንወጣለን ይላሉ። እንደዛ ሲያደርጉ ለአምስት ዓመት ኢንቨስት ካደረጉ በኋላ እንግዲህ አንድ ካምፓኒ ላይ ኢንቨስት ማድረግ ማለት የዛ ካምፓኒ ሼርሆልደር መሆን ማለት ነው። ለመውጣት ሲፈልጉ ሼራቸውን ሸጠው ነው መውጣት የሚችሉት። ካምፓኒውን ላይሸጡትም ይችላሉ፣ ሸራቸው ነው መውጣት የሚችሉት። ግን አሁን ያለው ነገር ምንድን ነው? ለመውጣት ሲፈልጉ የተደራጀ እና ሊኩዲቲ ያለው ገንዘብ ያለው ስቶክ ማርኬት ስለሌለ መውጣት አይችሉም። ስለዚህ መውጣት ካልቻልክ ደግሞ መጀመሪያም አትገባም ማለት ነው። ስለዚህ ኢትዮጵያ ውስጥ የተወሰነ ፎሬን ዳይሬክት ኢንቨስትመንት አለ፣ ግን የሀገሪቱን ኢኮኖሚ ያክል ኢንቨስትመንት ለምን የለም ስንል ኢትዮጵያ ውስጥ ለመውጣት ከባድ ስለሆነ መግባት የሚፈልጉ ሰዎች በጣም ትንሽ ናቸው ማለት ነው።
ስለዚህ ይሄንን የስቶክ ማርኬት ወይም ካፒታል ማርኬት የመክፈት ነገር አሁንም ዲሌ ብናደርገው አሁንም ወደ ኢትዮጵያ ሊመጣ የሚችልውን ፎሬን ዳይሬክት ኢንቨስትመንት በጣም ዲሌ እናደርገዋለን ማለት ነው። በቅርቡ እንኳን ለምሳሌ የኢትዮጵያ ቴሌኮሙኒኬሽን እስከዛሬ ሞኖፖሊ ነበር። እንዲያውም one of the major monopolies ነው የሚባለው በቴሌኮም ዘርፉ። አሁን መንግስት ሁለት ፕላን አለው። አንደኛ የመንግስት ሞኖፖሊ ውስጥ 40% አካባቢ መሸጥ፣ ሁለተኛው ደግሞ ሁለት ካምፓኒዎች እንደ ቴሌ የሚሰሩ ቴሌኮም ላይ የሚሰሩ ካምፓኒዎች ማስገባት የሚል ፕላን አለው። አንደኛው እንደውም ጨረታ ወጥቶ አንድ ካምፓኒ ኮንሶርቲየም ነው አክቹአሊ የተወሰኑ ሰዎች ተደራጅተው ያሸነፉት አንድ አለ። እነዚህ ካምፓኒዎች ትላንት ገቡ ነገ መውጣት ቢፈልጉ እነዚህ ሸራቸውን በቀጥታ ሸጠው የሚወጡበት ማርኬት ያስፈልጋል። ስለዚህ ካሁንም በኋላ ይሄ ቴሌ ሴክተር ነው። የተለያዩ ሴክተሮች ሰዎች ገብተው ሲፈልጉ ደግሞ መውጣት እንዲችሉ አሁንም ካፒታል ማርኬት ያስፈልጋል። ስለዚህ ይሄን ነገር ብናዘገየው አሁንም ኢትዮጵያ ውስጥ ያለውን ኢኮኖሚ ማዘግየት ነው የሚሆነው። በነገራችን ላይ ኢቭን አሜሪካ ውስጥ ወይም ደች ወይም ኔዘርላንድ ስቶክ ማርኬቱ እንዴት ጀመረ ስትለው እኛ እንደውም አሁን ኢትዮጵያ ያለችበት እነሱ ከጀመሩበት በጣም ይሻላል። ምክንያቱም አሜሪካን ሀገር በ18ኛው ክፍለ ዘመን 17 ምናምን ሲጀመር ስቶክ ማርኬት የተጀመረው ዛፍ ጥላ ስር ነው። ጀስት ዛፍ ስር ነው የጀመሩት ሰዎች። እኛ ከዛ የተሻለ ኢንፍራስትራክቸር አለን። አትሊስት ኢንተርኔት አለን፣ አትሊስት ቤቶች አሉ። ከዛ በተሻለ ኮንዲሽን ላይ ነው ያለነው እና ለመጀመር አሁን ባሉ ሼር ካምፓኒዎች ለምሳሌ ቢያንስ የባንኮች እና ኢንሹራንስ ካምፓኒዎች ኦሬዲ የተደራጁት ሼራቸውን ለህዝብ በመሸጥ ነው። ቢያንስ እነሱ በቀላሉ ወደ ስቶክ ማርኬቱ ሊገቡ ይችላሉ። ሌሎችም ካምፓኒዎች አሉ። ስለዚህ ስንጀምር በጣም የኒውዮርክ ስቶክ ኤክስቼንጅ፣ የለንደን ወይም የቶኪዮ ስቶክ ኤክስቼንጅን ላንጠብቅ እንችላለን። በተወሰነ መልኩ መጀመርና ፕራክቲስ ማድረጉ ራሱ ቀላል ነገር አይደለም። በቅርቡ እንኳ አሁን ቴሌብር የሚል አንድ ነገር ላውንች አድርጓል አይደል? ያ ቴሌብር እንደፈለግ ትልልቅ ነገር ልትገዛበት ላትችል ትችላለህ። በተወሰነ መልኩ ግን ያለህን ካሽ ይዞ ከመዞር ያለህን ነገር ፕራክቲስ እንድታደርገው እነሱም ቀስ እያሉ ኢንፍራስትራክቸሩን ሰው እየለመደው ሲሄድ የምንከፍለውን በዛ ኢንፍራስትራክቸር የምንከፍለውን ነገር ከፍ እያደረጉት ሊሄዱ ይችላሉ። ስለዚህ ስቶክ ማርኬቱም ዛሬ እንጀምረዋለን። ከጀመርን በኋላ አንሳሳትም ማለት አይደለም፣ ስህተቶች ይኖራሉ። ከስህተታችን እየተማርን እንሄዳለን። የዛሬ 5 ዓመት ከስህተቱ የተማረ ትልቅ ስቶክ ማርኬት ሊኖር ይችላል። ብናዘገየው ግን ገና ጀምረን እንደገና ከስተታችን ተምረን 20-30 አመት ልንቆይ ነው። ስለዚህ መጀመሩ ምንም አማራጭ አለው አይመስለኝም። ጀምረን በተወሰነ መልኩ በየጊዜው የምንሳሳተውን ነገር ስተታችን ቶሎ ኦነስትሊ አክሴፕት አድርገን እያሻሻልን ከሄድን አሁንም ጥሩ ጊዜ ነው የምለው እኔ። ጥሩ። እንደው ምናልባት የኛ መዘግየት የሚያመጣው ፋይዳ ይኖር ይሆን? ማለት ካፒታል ገበያው ከመጀመሪያችን እንግዲህ ረጅም ጊዜ ሆኗል። ሌሎች ሀገራት ከጀመሩ ልምድ ከሌሎች ሀገራት ከመውሰድ አንጻር ምናልባት አሁን ያለንበት ሁኔታ ሊጠቅምን የሚችልበት ፕሮባቢሊቲ አለ? አዎ፣ መዘግየት መቅደም መዘግየትም የራሱ ጥቅም አለው። መቅደም ያው እንደ ሌሎች እንደ አሜሪካ እንደ ዩሮፕ ስቶክ ኤክስቼንጆች ጥሩ ላይ እንዲደርስ ያደርጋል። አንዳንድ ጊዜ ከውድቀትም መማር አለና ምናልባት እነኚህ ነገሮች ይዞ አስጠብቆ ከመሄድ አንጻር የሚጠቅመው ፋይዳ ካለ እነሱ ብዙ የሄዱበት ጠንካራ ፓርቶች አሉ። መዘግየታችን ጉዳት ቢኖረውም ያው የዘገየ ጊዜ የሚባለው ካሁን በኋላ ደግሞ ስንዘገይ ነው። ከነቃም በኋላ ስንዘገይ ነው ዘገየ ነው። እሱ ላይ ይችላል። ስለዚህ ብዙ ጠንካራ ነገሮች አሉ። ያለፉባቸው ደግሞ ብዙ ስህተቶች አሉ፣ ችግሮች ነበሩ። ስለዚህ እነዛን በደንብ ለመማር እኛ እድለኞች ነን። ያው አሁን የኢትዮጵያ ካፒታል ማርኬት ፕሮክላሜሽንም በአብዛኛው እንደ ጥሩ ልምድ ተወስዶ የተቀናጀው እና የተዘጋጀው ከሌሎች ስቶክ ኤክስቼንጆች ነው። ላይክ ከአፍሪካ፣ ከዩሮፕን፣ ከአሜሪካ ማለት ነው። ስለዚህ ሌሎች በተግባር ደረጃ ደግሞ የተፈጠሩ ጥሩ ነገሮቻቸውን በመውሰድ መጥፎ ያጋጠማቸውን ችግርም ከነሱ በማረም እኛ ላይ ጠንካራ የሆነ ስቶክ ማርኬት ለመገንባት ጥሩ መንገድ ይከፍትልናል። በአብዛኛው እንግዲህ የመንግስት ቁርጠኝነት በጣም ኢምፖርታንት ነው። ይሄ ነገር ካሁን ቀደም ሳይተገበር የቀረው የመንግስት ቁርጠኛ ባለመሆኑ ነው። ስለዚህ አሁንም የተፈጠረው መንግስት ቁርጠኛ በመሆኑ ምክንያቱም እንደሌላው ድርጅት እንደሌላው ካምፓኒ የምታቋቁመው አይደለም። ብዙ ቀደም ያልኳቸው የማክሮ ኢኮኖሚክ ፋክተርስ እና እንደገና ደግሞ የመንግስት የፋይናንሻል ሪፕሬሽን ፋክተርስ እና የማርኬት አውቶኖሚ ነገሮችን ይፈልጋል። እነዛን ነገሮች እንትን ለማለት መንግስት ከፈቀደ ብቻ ነው። መንግስት እዛ ላይ ካሰረ ስቶክ ኤክስቼንጅ ማቋቋም ትችላለህ፣ ግን የትም አይሄድም። ስለዚህ የመንግስት ቁርጠኝነት እና ለነዚህ ለቫይብራንት ለማድረግ ጥሩ ገበያ ለማድረግ የሚያስችሉ ቀጠናዎችን
ጥሩ ለማድረግ ፖሊሲ ያስፈልጋል። በፖሊሲ መደገፋል፣ በመመሪያ መደገፋልባቸው። እነኛ መመሪያዎች የማውጣት እና እንደገና ደግሞ የማስፈጸም ነገሮች ሲኖሩ መንግስትም ለዛ ተባባሪ ሲሆን አስፈጻሚ ብቻ ሳይሆን ራሱም ይፈጻሚ ተግባሪ መሆን ሲጀምር ዘንድ ስቶክ ማርኬቱ ጥሩ መሆን ይጀምራል እና በአብዛኛው ምናልባት እንደው ፌለሪቲ ሊያጋጥመን የሚችለው በመንግስት ቁርጠኝነትና የፖሊሲ አወጣጥና አፈጻጸም ላይ ነው የሚሆነው። አዘርዋይስ ቅድም ሚሊዮን እንዳለው ብዙ ድርጅቶች አሉ። ኢኮኖሚው በጣም ጥሩ ነው። አሁን ያለበት ኢኮኖሚ ኢንቨስት ለማድረግ እንደ ብዙ ኩባንያዎችም ስላሉን ማለት ነው። እነዛ ኩባንያዎች ሊስትድ ለመሆን የሚያስችሉ ኩባንያዎች አሉ። ላይክ ባንኮችን ብትወስድ፣ ኢንሹራንሶችን ብትወስድ፣ እንደዚሁ ትልልቅ መልቲናሽናል የውጭ ሀገር ኩባንያዎች እኛ ሀገር የሚሰሩ ኩባንያዎችን ብትወስድ እና እንደገና ሌሎችም እንደዚሁ ጥሩ አደረጃጀት ያላቸው እንደ ከመንግስትም ደግሞ ፕራይቬታይዝድ መሆን የሚችሉ እንደ ቴሌ አሉ፣ ሌሎችም አሉ። እና ሊስትድ ለመሆን የሚያስችሉ ኩባንያዎች አሉን ኤንድ ኢንቨስተሮችም አሉ። አክቹሊ ያው ኢንቨስተር ቤዙ መስፋት አለበት፣ ግን ቢያንስ ጥሩ ኢንቨስት ሊያደርጉ የሚችሉ ደግሞ ኢንቨስተሮችም አሉ። ብዙ ገንዘብ ህዝቡ ውስጥ አለ። ኤንድ በተመሳሳይ መንገድ ካሁን ቀደም የተገዙ ብዙ አክሲዮኖች አሉ ከተለያዩ ኩባንያዎች ማለት ነው። እና እነዚህ ሁሉ ወደ ገበያ ሲመጡ ማርኬቱን ለመጀመር የሚያስችል አትሊስት ጥሩ እርሾ አለን። ነገር ግን ኢንቨስትመንት ክላይሜቱ ወይም ኢኮሲስተሙ ደግሞ አሪፍ መሆን መቻል አለበት። እና ጥሩ ተጫዋች ኖርህ ጥሩ ስቴዲየም ከሌለ የሚፈልገውን ጥሩ ጨዋታ ልታይ አትችልም። እና ምናልባት መንግስት ያለው ቁርጠኝነት እና ራሱ አስፈጻሚ ብቻ ሳይሆን ፈጻሚ ሆኖ ተባባሪ ሆኖ እንትን ካለ በጣም ጥሩ ቫይብራንት የሆነ ለሁሉም የሚጠቅም ኢቨን ኢኮኖሚውንም የሚያግዝ ማርኬት ይኖረናል ብዬ አስባለሁ። በጣም ጥሩ። ስለዚህ ያው የኛ ብንዘገይም ከሌሎች ከውድቀቱም ከፖዚቲቭ ጎኑም ደግሞ የምንማራቸው ነገሮች ይኖራሉ። በእርግጥ ኢትዮጵያ አሁን የመጀመሪያው አይደለም። በአጼ ኃይለሥላሴ ጊዜ አክሲዮን ገበያ እንግዲህ በተወሰነ መልኩ ተጀምሮ በደርግ ሲመጣ እንደቆመ እንግዲህ መረጃዎች አሉኝ። ኤኒዌይ ተመልካቾቻችን፣ ውይይታችን ቀጥሏል። አሁንም የአፍታ ረፍት ወስደን በሌሎች ጉዳዮች ላይ እየተወያየን እንግዲህ እያጠቃለለን የምንመጣ ነው የሚሆነው። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። የተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችንን ነው። እየተወያየንበት የምንገኘው ርዕሰ ጉዳይ በካፒታል ገበያ መቋቋምና አስቻይ ሁኔታዎች ምንድናቸው በሚለው የተለያዩ ጉዳዮችን እያነሳን ነው የምንገኘው። አሁን እስኪ ብዙ ጉዳዮችን አንስተናል፣ የተለያዩ ሀገራትንም ተሞክሮ አንስተናል። የእኛ ሀገርስ አስቻይ ሁኔታ፣ አሁን ያለው የሀገሪቱ ሁኔታ ካፒታል ገበያን ለማቋቋም ምን ያክል ያስኬዳል የሚለውን እንግዲህ በተለያዩ መንገዶች አንስተናቸዋል። እንደው ወደ ሌላ ጉዳይ ስመጣ ግን የአክሲዮን ገበያ በቀጥታ ማንን ነው እንደው እንደ ኢትዮጵያ ባሉ ሀገራት ማንን ነው ተጠቃሚ የሚያደርገው? ባለሀብቱን ነው? ገበሬውን ነው? መካከለኛ ገቢ ያለውን ነው? ወይስ አጠቃላይ ሁሉንም አካታች ይሆናል? በእኛ ሀገር የሚቋቋመው የካፒታል ገበያ ማንን ነው ተጠቃሚ የሚያደርገው? አቶ ሚሊዮን፣ እንዲያውም ኢትዮጵያ አሁን ባለችበት ሁኔታ ኢንቨስተሮች ኦልሬዲ ኢንቨስት እያደረጉ ነው። ምክንያቱም ኢንቨስት ሊደረግ የሚችል ገንዘብ አለን ብለው ስለሚያስቡ በተለያየ መልኩ ኢንቨስት እያደረጉት ነው። አብዛኛውን ሕዝብ ካየን ግን ትንሽ እጁ ላይ የሚኖረው ገንዘብ በጣም ትንሽ ስለሚሆን የትም ሊደርስ አይችልም በሚል ወደ ኮንሳምፕሽን እየተሄደ ነው። ስለዚህ ከኢንቨስተሮች የበለጠ አብዛኛው ሕዝብ ተጠቃሚ ነው ብዬ አምናለሁ። ምክንያቱም በአብዛኛው እንደምናየው ኢትዮጵያ ውስጥ ኢንፍሌሽኑ ላለፉት 10 ዓመታት ከ15-20% ሄዷል። አሁንም ከ20% ላለፉት 2 ዓመታት ከ20% ሄዷል። እንዲያውም አሁን ይጨምራል የሚል ስጋት ሁሉ አለን። በዚህ ሁኔታ ከተሄደ ሰው እጁ ላይ የሚኖረውን ገንዘብ ወዲያው ኢንቨስት ካላደረገው እጁ ላይ ትላንት 1000 ብር የነበረው ከዛ 500 ብር መሆን እንትን አለው። ስለዚህ ኢትዮጵያ አሁን ባለችበት ኮንዲሽን ብዙ ሰው ጋር የተወሰነ ትልቅ የማይባል የተወሰነ ገንዘብ አለ። ስቶክ ማርኬቱ ደግሞ ዋናው አላማው በተለይ ስቶክ ማርኬት ላይ የሚሸጡ አሁን አሜሪካም ወይም ቶኪዮም ወይም ለንደን ላይ ካየን በ$10 $5 የሚሸጡ ስቶክ ኢቭን ፔኒ ስቶክ የሚባሉ በሳንቲም ደረጃ የሚሸጡ ስቶኮች አሉ፣ ሸሮች አሉ። ስለዚህ ብዙ ሰው እጁ ላይ ሊኖረው የሚችለውን ገንዘብ ኢንቨስት ለማድረግ አጋጣሚ ስለሚኖረው፣ እንዲሁም አብዛኛው ሰው በአሁኑ ጊዜ በዚህ ላይ እንዲሁም አንድ ቬንዙዌላ የምትባል አገር ሰምታችሁ ሊሆን ይችላል። ቬንዙዌላ ፖለቲካል ተርሞይል እና ኢኮኖሚክ ችግር ውስጥ ነው ያለችው እና ኢንፍሌሽኑ በጣም ከመብዛቱ የተነሳ ምንድን ነው የሚባለው ሰዎች ደሞዝ ራሱ ሲከፈሉ እስከ ማታ ድረስ አይቆዩም። ምክንያቱም እስከ ማታ ከቆዩ ገንዘብ እንትኑ ይጨምራል፣ ዋጋው ይጨምራል። ስለዚህ ልክ ገንዘብ እንደተከፈሉ አብዛኛው ሰው ቢሮ ውስጥ አታይም።
ይወጣል የሚፈልገው ነገር ሱፐርማርኬት ላይ ይገዛል እስከማታ ቢቆዩ በጣም ኢንፍሌሽን ይቆያል ይሄ እንግዲህ ኢንፍሌሽን በጣም አስከፊው ገጽታ ነው እንደዚህ ያልተጋነነም እንጂ ኢትዮጵያ ውስጥም ዛሬ አንድ ቃ መግዛትና የዛሬ አመት የዛሬ ሳምንት መግዛት ወይም የዛሬ ወር መግዛት እየተለያየ ነው ኢንፍሌሽን በጣም ጋሎፕ ያደረገ ስለሆነ ማለት ነው ስለዚህ በዚህ ሁኔታ ገንዘብ እጅ ላይ ሲቆይ በጣም የመውረድ የመጋሸብ ነገር ስላለው ወዲያው ኢንቨስት ማድረጉ ለሰዎች ትልቅ አድቫንቴጅ ይሰጣቸዋል ስለዚህ የትኛው ይሄ በኢንስቲትዩሽን ደረጃ ያሉ ኢንቨስተሮች ተጠቃሚ እንደሚሆኑ የታወቀ ነገር ነው ግን አብዛኛው ህዝብ እጁ ላይ አሁንም ከፍላጎት ስለ ከኮንሳምፕሽን ወይም ከፍጆታ የሚተርፍ ገንዘብ የሚኖራቸው ሰዎች ስለሚኖሩ እነዛ ሰዎች ስቶክ ማርኬቱ ላይ ኢንቨስት ለማድረግ አጋጣሚ ይኖራቸዋል ይሄ ደግሞ ምንድነው ብዙ ጊዜ አሁን ኢትዮጵያ ውስጥ ፖለቲካል ክራይሲስ እና ያለን አብዛኛው ሰው ፖለቲካ ላይ የማተኮር ነገር ይኖራል ወሬ ሲወራ ወጣቶችም ትልልቁም ሰው ፖለቲካም የሚገባው የማይገባው ሁሉም ሰው ፖለቲካ የማውራት ነገር አለ ለምንድነው ኢኮኖሚው በጣም እየተንቀሳቀሰ ስላልሆነ ነው ስቶክ ማርኬት ሲኖር ሰዎች እጃቸው ላይ የሚኖረውን ገንዘብ በትንሽ 100ም 200ም ብር 1000ም ብር ኢንቨስት ለማድረግ ስለሚችሉ ኢንቨስተሮች ይሆናሉ ማለት ነው ኢንቨስተር የሆነ ሰው ደግሞ ከፖለቲካው ይልቅ ኢኮኖሚው ላይ ኢንተረስት ይኖረዋል ማለት ነው ስለዚህ እንደ ሀገር ሁላችንም ለአንድ ሀገር የማስተሳሰር ነገር ይኖረዋል ምክንያቱም አንድ ስቶክ ማርኬት ላይ ኢንቨስት እናደርግ አንድ ኢኮኖሚ ላይ ኢትዮጵያ እንደ ሀገር አንድ ኢኮኖሚ ላይ ኢንቨስት ያደረግን ነው ኢንቨስት ያደረገ ሰው ደግሞ አገሩ ላይ የሚመጣ መጥፎ ነገር አይፈልግም ብዙ ጊዜ አይታችሁ እንደሆነ አንድ ሀገር ላይ ችግር ሲፈጠር መጀመሪያ ስጋት የሚገባቸው ኢንቨስተሮች ናቸው ምክንያቱም ኢንቨስት ላደረጉ ኢንቨስትመንታችን ሊወድቅ ነው ይላሉ አብዛኛው ህዝብ ስቶክ ማርኬቱ ላይ ኢንቨስት ካደረገ ምን ሆነ ማለት ነው አብዛኛው ህዝብ ኢንቨስተር ሆነ ማለት ነው ስለዚህ አብዛኛው ህዝብ ለሀገር ኢኮኖሚ የመስራት ስለ ሀገር ኢኮኖሚ እንደ አንድ ኢኮኖሚ ግድ ሊለው ይችላል ማለት ነው ስለዚህ አሁን ካለንበት ፖለቲካና ሶሻል ነገሮች ወደ ኢኮኖሚ የምንመጣበትና ያ ደግሞ የሀገርን ኢኮኖሚ የማሳደግ ነገር ይኖረዋል ስለዚህ ኢንቨስተሮች እንደተጠበቁ ነው አብዛኛው ህዝብ ያለውን ገንዘብ ኢንቨስት የማድረግ አጋጣሚ ስለሚኖረው ብዙ ሰው ተጠቃሚ ሊሆን ይችላል ማለት ነው ከዚህ ውጪ ለምሳሌ ብዙ ቦታ ብዙ ሀገር ስቶክ ማርኬት ላይ በዋናነት ኢንቨስት የሚያደርጉት ፔንሽን ፈንዶች ናቸው ፔንሽን ፈንድ ለምሳሌ ሳውዝ አፍሪካ ብንድ ወደ 300 ቢሊየን የሚቆጠር የፔንሽን ፈንድ ስቶክ ማርኬት ላይ ኢንቨስት ይደረጋል 300 ቢሊየን ማለት በጣም ብዙ ገንዘብ ነው ኢትዮጵያ ውስጥ በፊታውን ፔንሽን ፈንድ ለመንግስት ድርጅቶች ብቻ ነበር አሁን ፔንሽን ለመንግስትም ለግል ድርጅቶችም ሆኗል ሁሉም የግል ድርጅት ተቀጣሪ ያዋጣል ቀጣሪም ያዋጣል ስለዚህ በጣም ብዙ ገንዘብ በፔንሽንነት እንደ ፈንድነት ተቀምጧል ምናልባት ያ ፔንሽን ፈንድ ባንክ ላይ ኢንቨስት ሊያደርጉትና የተወሰነ ኢንተረስት ሊያገኙ ይችላሉ ግን እንደ አማራጭ ለምሳሌ ባንክ ላይ ኢንቨስት አድርገውት በፊክስድ ዲፖዚት ከሆነ እስከ 12% በፊክስድ ያልሆነ ዲፖዚት ከሆነ 7% አካባቢ ሊያገኙ ይችላሉ ስቶክ ማርኬቱ ላይ ግን ፔንሽን ፈንዱ ኢንቨስት ቢደረግ አንደኛ ያ ሁሉ አይድል የሆነ ገንዘብ ስራ ይሰራበታል ማለት ነው ስለዚህ ስራ ተሰራበት ማለት ገንዘቡ እየጨመረ ይሄዳል ማለት ነው ሁለተኛ ስቶክ ማርኬቱ ብዙ ገንዘብ አገኘ ማለት ነው ስለዚህ ለሀገር ኢኮኖሚ ይሄ ፔንሽን ፈንድ የተባለው የትም ሀገር ፔንሽን ፈንድ በጣም ትልቅ ገንዘብ ነው ያ ፔንሽን ፈንድ ግን ኢትዮጵያ ውስጥ ኢንቨስት እየተደረገ አይደለም ባንክ ላይ ሊቀመጥ ይችላል ግን ኢንቨስት እየተደረገ አይደለም ስለዚህ ፔንሽን ፈንዱ እንደ ፈንድ የማደግ ሁኔታ በጣም ትንሽ ነው ስለዚህ ፔንሽን ፈንዱ አንደኛ ሀገር ኢኮኖሚ ላይ ትልቅ አስተዋጽኦ ያበረክታል ማለት ነው ሁለተኛ ፈንዱ ራሱ እየጨመረ እንዲሄድ አስተዋጽኦ ያደርጋል ማለት ነውና እንደ ፔንሽን ፈንድ አይነት ፈንዶች ራሳቸው በጣም አማራጭ ኖራቸዋል ሌሎች ለምሳሌ ኢንሹራንስ ብንወስድ የኢንሹራንስ ገንዘብ ሰዎች ኢንሹራንስ ካምፓኒዎች ከሰዎች ፕሪሚየም ይሰበስባሉ ያን ፕሪሚየም ወዲያው ለሁሉም ሰው አይከፍሉትም ኢንቨስት ማድረግ መቻል አለባቸው አሁንም የኢትዮጵያ ኢንሹራንስ ካምፓኒዎች በተወሰነ መልኩ ኢንቨስት እያደረጉ ነው ስቶክ ማርኬት ሲመጣ ግን የበለጠ የኢንቨስትመንት አጋጣሚ ያገኙ ማለት ነው ስለዚህ ማርኬቱ ስቶክ ማርኬት ላይ ኢንቨስት ያደረጉ ወይም ስቶክ ማርኬት ላይ ሊስት የተደረጉ ካምፓኒዎች የበለጠ ገንዘብ ከኢንሹራንስና ከፔንሽን ፈንድ ያገኛሉ ማለት ነው እነዚህ ኢንሹራንስ ካምፓኒዎች ደግሞ በፕሪሚየም ብቻ እንግዲህ የኢንሹራንስ ዋናው ገቢ ፕሪሚየም ነው ከፕሪሚየም ተጨማሪ የኢንቨስትመንት ሪተርን ያገኛሉ ማለት ነው ክሌም የሚያደርጉ ሰዎች አደጋ የሚደርስባቸው ሰዎች የበለጠ ላገለግሏቸው ይችላሉ ማለት ነውና ካምፓኒው ኢንቨስትመንቱ ላይ ወይም የኢኮኖሚክ ክላይሜቱ ላይ ትልቅ አስተዋጽኦ ሊያደርጉ ይችላሉ ምክንያቱም አሁን ኢንቨስት ማድረግ በሚገባቸው መልኩ አይደለም ኢንቨስት እያደረጉ ያሉት ዶክተር የምትጨምረው ሐሳብ ካለ ምናልባት ማን ነው ተጠቃሚ የሚያደርገው ከሚለው አንጻር እንደው አሁን ባለሀብቱ ወይም ደግሞ እውቀቱ ያለው ነው በቤተሰብም በምንም በተለያዩ ሰዎች አማካኝነት አክሲዮን ወይም ደግሞ ሼር እየተገዛ ያለውና ምናልባት አሁን ታች ያለው ቅድም አቶ ሚሊዮን እንዳልከው ገንዘብ ባንክ ውስጥ
አስቀምጦ ያለው የህብረተሰብ ክፍል ወደ አክሲዮን ገበያ ውስጥ መጥቶ ሼር መግዛት እንዲችል ለማድረግ አንደኛ ምን መደረግ አለበት? ፕላስ ደግሞ በቀጥታ እነኚህን ሰዎች እንዲጠቀሙ ለማድረግ ምን አይነት ስራዎችስ መሰራት አለባቸው? ምናልባት ገበሬው ሊሆን ይችላል በርካታ ገንዘብ ይዞ የተቀመጠ ወይም ደግሞ ሌላው አካል ሊሆን ይችላል እና ምንድነው መደረግ ያለበት? ተጠቃሚነት አንጻር እንደው ለማከለ ያከል አዳዲስ ስራ ፈጣሪዎች በራሱ በስቶክ ማርኬት ሲመጣ ብዙ ይበረታታሉ። ምክንያቱም ፋይናንስ የማግኘት እድላቸው ከፍ ይላል። ቅድም ሚሊዮን ያነሳው አለ ላይ ከውጭ የሚመጡ ብዙ ኢንቨስተሮች ይኖራሉ። እነዚህ ኢንቨስተሮች ደግሞ ስራ አዳዲስ ኩባንያዎች ላይ ኢንቨስት አድርገው እነኛ ኩባንያዎች ካደጉ በኋላ በስቶክ ማርኬት ላይ ድርሻቸውን ሸጠው መውጣት ይፈልጋሉ። ነገር ግን ስቶክ ማርኬት ከሌለ እነኛ አዳዲስ ድርጅቶች ላይ ኢንቨስት ለማድረግ የሚኖራቸው ሪስክ ካፒታይት ዝቅተኛ ነው የሚሆነው። ስለዚህ ብዙ ኢንቨስተሮች አሁን የአሜሪካ የሲሊኮን ቫሊ የኢንተርፕረነርሺፕ እንትንም سنመለከት ትሬንድን سنመለከት ብዙ ኢንቨስተሮች አዳዲስ ድርጅቶች ላይ ኢንቨስት ያደርጋሉ። አዳዲስ ድርጅቶች ቶሎ ያድጋሉ። ምክንያቱም ስቶክ ማርኬት ላይ ቫልዩአቸው ከፍ ይላል፣ እነኛም ደግሞ ቶሎ መውጣት ይችላሉ። እና በተለመደው የባንክ ትሬንድ አነስተኛ ድርጅቶች ማነው መካከለኛ ድርጅቶችም የፈለጉትን ያህል ገንዘብ አያገኙም። ያው ኮላተራልም ስለሚጠየቁ የን ቢሮክራሲውም ስላለ ስለዚህ እነዚህ አዳዲስ ድርጅቶች እና አዳጊ ድርጅቶች ካፒታል ማርኬት ሲመጣ ብዙ ገንዘብ ለማደግ የሚያስችላቸውን ገንዘብ ያገኛሉ። ሌላው መንግስት በሁለት መንገድ ተጠቃሚ ይሆናል። መንግስት አንደኛ በገንዘብ በሚፈልግበት ጊዜ ካሁን ቀደም ከባንኮች ከውጭ የመበደር ወይም እንደገና ደግሞ ገንዘብ የማተም ሂደቶች ነበር የሚከተለው። አሁን ግን በቀጥታ ልክ እንደ ኩባንያዎች ቦንድ ኢሹ በማድረግ በስቶክ ማርኬቱ ላይ ልክ አሁን ይሄዳ ቦንድ ሲፈልግ የዳሴ ግድብን ለፕሮጀክት ማስፈጸሚያ እንደዚሁም አሁን በአውሮፓ የተሸጠ እንደዚሁ ቦንድ አለ። በተመሳሳይ መንገድ ሌሎች ፕሮጀክቶችም ልክ እንደ ሌሎች ኩባንያዎች በስቶክ ማርኬቱ ላይ ቦንድ በመሸጥ ገንዘብ ማግኘት ይችላል። ስለዚህ ከባንክ የግድ ባንኮች ላይ ጥገኛ መሆን አይጠበቅበትም፣ ገንዘብ ማተም ላይ ጥገኛ መሆን አይጠበቅበትም ማለት ነው። በሁለተኛ ደረጃ እና በዋናነት መንግስት ፖሊሲዎች ያወጣል፣ መመሪያዎች ያወጣል። ኢኮኖሚውን ሊያግዙ የሚችሉ ወይም ኢኮኖሚ ችግሩን ሊፈቱ የሚችሉ ፖሊሲዎችን ሊያወጣ ይችላል። እነኛ ፖሊሲዎች በትክክል እየሰሩ ነው ወይስ እየሰሩ አይደለም የሚለውን ነገር ወዲያውኑ ለማወቅ ስቶክ ማርኬት ያግዛል። ምክንያቱም የአንድ ፖሊሲ ውጤታማነት ለምሳሌ ባለፈው የዛሬ ወር አካባቢ የአሜሪካን የትሬጀሪ የፌደራል ሪዘርቭ ኃላፊ ኢንፍሌሽኑን ለመቀነስ ኢንተረስት ሬት መጨመር እንደ ሐሳብ ልንወስደው እንችላለን የሚል ሐሳብ ተናገረች። ጃኔት የለን የምትባሏ የሴንትራል ባንኩ ኃላፊ ማለት ነው። እና ኢሚዲየትሊ ስቶክ ማርኬቱ በደቂቃዎች ውስጥ ነው ዳውን መሆን የጀመረው። ማለት ምን ያህል ትንሽ የኢንተረስት ሬት ነገር እንኳን ቢፈጠር ካፒታል ስቶክ ማርኬቱ ላይ ችግር ሊፈጠር እንደሚችል ወዲያው ማየት ቻሉ። ማለት ወዲያው መልስ ይሰጣል። ልክ እንደ ቴርሞሜትር ሰውየው አንድ ሰው ሙቀቱ ከፍ ሲል በቴርሞሜትር ስትለካው ወዲያው ታቋለ ከፍ አለ ዝቅ አለ የሚለውን ማለት ነው። ስለዚህ ኢንተረስት ሬት ቢጨምር የማስተካከያ ኢንፍሌሽኑን ለመቀነስ ኢንተረስት ሬት ቢጨምሩ ችግር ሊፈጠር ስለሚችል አሁን ኢንተረስት ሬቱን ትተውታል። ነገር ግን ስቶክ ማርኬቱ ባይኖር ኖሮ ምን ይሆን ነበር? ኢንተረስት ሬት ይጨምሩ ነበር። ኢንተረስት ሬት ሲጨምሩ እዛ ጋር እንደገና ደግሞ ኢኮኖሚው ችግር ይገባና የሚፈልገው ኤምፕሎይመንት መጠን ይቀንሳል። ኢንፍሌሽኑን ቀንሶታል። በኢንተረስት ሬቱ ግን የስራ የማይፈልገው የኢኮኖሚ እንቅስቃሴ ይዳከማል። ለእንደ ስራ አጥ ቁጥር ይቀንስ ነበር እና ይህንን ውጤት የሚያወት በረጅም ጊዜ ውስጥ ይሆን ነበር ማለት ነው። ስቶክ ማርኬቱ ግን ስለነበረ ወዲያውኑ ላያሰቡት ነገር አራዘሙት እና የሞኔታሪ ፖሊሲዎች ሊሆን ይችላል፣ ሌሎች ኢኮኖሚ ፖሊሲዎች ሊሆን ይችላል። ውጤታማነታቸውን ወዲያውኑ ለማየትና ችግር ካለም ወዲያውኑ ለማስተካከል ስቶክ ማርኬት ትልቅ እንደ ባሮሜትር እንደ ቴርሞሜትር ያገለግላል። ሌላው የኢንቨስተር ቢዙን ከማሳደግ አንጻር የአገር ውስጥ ኢንቨስተር በጣም መብዛት አለበት። ቀደም እንዳልነው ሁሉ ጊዜ ገዢ ስቶክና ቦንድ ኢሹ ማድረግ ብቻ ሳይሆን ማቅረብ ብቻ ሳይሆን ብዙ ገዢ መኖር አለበት። ስለዚህ ትራንዛክሽኑ በጨመረው ቁጥር ነው ሊኩዲቲው የሚጨምረው። የገበያው ሊኩዲቲ ማለት ብዙ ግዢና ሽያጭ በቀን ውስጥ ባለ ቁጥር የስቶክ ፕራይስም ይጨምራል ይቀንሳል። ኤንድ በዛውም ልክ ሽያጭና ቶሎ መሸጥ የሚፈልግ ሰው መሸጥ ይችላል፣ በሚፈልገው ዋጋ አትርፎ መሸጥ ይችላል። ስለዚህ ያንዲኖር ኢንቨስተር ቤዙ ማደግ አለበት። ኢንቨስተር ቤዙ ለማደግ ሁለት መንገድ ነው ያለው። አንደኛ የሀገር ውስጥ ማህበረሰብ ማስተማር ያስፈልጋል።
ስለ ኢንቨስትመንት ማስተማር ስለ ስቶክ ማርኬት ማስተማር ያስፈልጋል። ሁለተኛ እንደገና ደግሞ ኢንስቲትዩሽናል ኢንቨስተርስ እንላቸው እንደገና ማበረታታት አለብን። ላይክ ኢንስቲትዩሽናል ኢንቨስተርስ ቀድም እንደጠቀሰው ሚሊዮን የፔንሽን ፈንድ አለ እንደገና ደግሞ እንትኑ ኢንሹራንስ አሉ ኤንድ ሙቹዋል ፈንዶች አሉ። እነዚህን ማጠናከርና አሁን ለምሳሌ የመንግስት ፔንሽን ፈንድ በኢንቨስትመንት ላይ እንዲ ሳተፍ አይፈቀድም ህጉ አይፈቀድም። ስለዚህ ፖሊሲ ያስፈልጋል እሱም መፍታት ያስፈልጋል። አብዛኛው ኢንሹራንስ ካምፓኒዎች ደግሞ ከባንኮቻቸው ጋር የተያዙ ናቸው። ለምሳሌ አንዱ ባንክ ኤ ባንክ ብትል ኤ ኢንሹራንስ አለው በኤም የሚጠራ ኢንሹራንስ እና ሌላ ኩባንያ ላይ ኢንቨስት ለማድረግ ገንዘቡን ምን ያህል ነው አፒታይታቸው ምን ያህል ነው ፍላጎታቸው የሚለውም ነገር ራሱ የኮንፍሊክት ኦፍ ኢንተረስት ስለሚፈጠር እሱም በፖሊሲ መደገፍ መቻል አለበት። ስለዚህ የራሱን ብራንድ ተመስርቶ ኤቢ የተባለ እንትን ኤቢ ባንክ ኤቢ ኢንሹራንስ አቋቁሟል። ግን ኤቢ ኢንሹራንስ ኤቢ ባንክ ላይ ብቻ አይደለም ኢንቨስት ማድረግ ያለበት። ስለዚህ ይሄ ፖሊሲ የሚፈታው ነገር ነው። ያ ካልሆነ ግን ሌላ ባንክ ላይ ሌላ ባንክ አክሲዮን ሊገዛ አይችልም። እና ይህ አይነት ገዢ ከሌለ ደግሞ ሊኩዲቲው ዝቅተኛ ነው የሚሆነው ማለት ነው። ሌላው ኢንቨስተር ቢዝነስን ለማሳደግ የውጪ ኢንቨስተሮች ኢትዮጵያ ላይ ኢንቨስት ማድረግ እንዲችሉ እና እንደገና ደግሞ የኢትዮጵያ ኢንቨስተሮች ውጭ ሀገር ኢንቨስት ማድረግ እንዲችሉ ህጉ መፍቀድ መቻል አለበት። አሁን ያለው የካፒታል ማርኬት ፕሮክላሜሽን ይሄንን ነገር ይሄን አላየሁበትም። ስለዚህ ኢንተርናሽናላይዝ የማድረግ ስቶክ ማርኬቱን ማለት ነው። ስለዚህ ስቶክ ማርኬቱ ኢንተርናሽናላይዝድ በሆነ ቁጥር የውጭ ኢንቨስተሮች ለምሳሌ ባንክና ኢንሹራንስ ካምፓኒዎች ሊስትድ ቢሆኑ ስቶክ ማርኬት ላይ የሌላ ሀገር ኢንቨስተር መጥቶ የነኝን አክሲዮኖች ሊገዛ ይችላል። ምክንያቱም ፋይናንሻል ኢንስቲትዩሽን ላይ የውጭ ኢንቨስተር የውጭ ዜጋ ይመስለኛል አይደል ኢንቨስት ማድረግ አይችልም። እና ያ ካልሆነ ደግሞ የማርክስ ለማርኬት ሊኩዲቲ ስናነሳ ይሄ ከይሄ እዚህ ላይ ከዘጋው ችግር ይፈጠራል ማለት ነው። ስለዚህ የውጭ ኢንቨስተሮችን ሊያስተናግድ የሚችልና ኢቭን የኢትዮጵያ ኢንቨስተሮች ኬንያ ስቶክ ኤክስቼንጅ ላይ ናይጄሪያ ወይም ጆሃንስበርግ ስቶክ ኤክስቼንጅ ላይ ሄደው ኢንቨስት ማድረግ እንዲችሉ መፍቀድ አለበት። የኢትዮጵያ አሁን ያለው አሰራር አይፈቅድም። የሌሎች ሀገራት ካምፓኒዎች ኢትዮጵያ ስቶክ ኤክስቼንጅ ላይ መጥተው ሊስትድ እንዲሆኑ መፍቀድ መቻል አለበት። የኢትዮጵያ ካምፓኒዎች እንደገና ደግሞ ሌላ ሀገር ሄደው ለምሳሌ ኒውዮርክ ስቶክ ኤክስቼንጅ ላይ ወደ 507 የሚሆኑ የውጭ ሀገር ኩባንያዎች ሊስትድ ነው። ኒውዮርክ ስቶክ ኤክስቼንጅ የአሜሪካ ስቶክ ኤክስቼንጅ ነው። 507 ኩባንያዎች እንግዲህ ኢቨን 10 ኩባንያዎች ትልልቆቹን እንኳን ብንወስድ 2 ትሪሊየን የሚሆን የማርኬት ቫልዩ ያላቸው ገንዘብ ቫልዩ ያላቸው ኩባንያዎች ኒውዮርክ ስቶክ ኤክስቼንጅ ላይ 2 ትሪሊየን ዶላር ማለት ነው። ይሄ እንግዲህ ስታስበው ለአንድ ሀገር ኢኮኖሚ ምን ያበረክታል? 507ቱን ደግሞ ስናነሳው ሚሊዮን ይችላል። ብዙ ነው የሚሆነው ማለት። ስለዚህ እንደ አይነት ዳይቨርሲቲን መፍጠር የበለጠ ለኢንቨስትመንት ክላይሜቱ በጣም አሪፍ ይሆናል። በጣም ጥሩ። ተመልካቾቻችን ውይይታችን ቀጥሏል። የአፍታረፍት ወስደን ተመልሰን ስንመጣ እንግዲህ ፕሮግራማችንን የምንዘጋ ነው የሚሆነው። አብራችሁን ቆዩ። ውድ ተመልካቾቻችን ተመልሰን መጥተናል። የተከታተላችሁ የምትገኙት ከአርቲስት ቴሌቪዥን ወደ እናንተ እየቀረበ የሚገኘውን የምጣኔ ሀብት ፕሮግራማችንን ነው። እንግዲህ ምጣኔ ሀብት በካፒታል ገበያ ላይ ነው ውይይት እያደረግን የምንገኘው። እንግዲህ በርካታ ጉዳዮችን አንስተናል። አሁን ጠቅለል እያደረግን የምንሄድበትና ፕሮግራማችንን የምንዘጋበት ሰዓት ላይ ነው የምንገኘው ካለን ሰዓት አንጻር። ስለዚህ እንደው አሁን በርካታ ጉዳዮችን አንስተናል። ምናልባት አሁን በሀገራችን በከፍተኛ ሁኔታ እየተነሳ የሚገኘው የውጭ ምንዛሬ እጥረት ይነሳልና ምናልባት ዶክተር ቅድምም ስናወራ ነበረ ከቀረጻ ውጭ የውጭ ምንዛሬን ከማሳደግ አንጻርና አትራክት ከማድረግ አንጻር የካፒታል ገበያ መቋቋም የሚሰጠው ፋይዳ እያልከኝ ነበርና እስኪ እሱ ላይ እናንሳና እናጠቃል። ሚሊዮን የምትለው ካለ ኦኬ። የፎሬን ከረንሲ ኢትዮጵያ በጣም ትልቅ ችግር እንዳለበት እናቃል። ይሄ ካፒታል ገበያው መከፈት ምን ያክል አስተዋጽኦ ያደርጋል የሚለውን ለማየት ለምሳሌ ቅድም እንዳነሳሁት ባለፈው ሳምንት መጨረሻ ላይ የተወካዮች ምክር ቤት አንድ ያጸደቀው ነገር አለ። የቴሌ ሊበራላይዜሽን አንደኛው ካምፓኒ ያሸነፈ ካምፓኒ ለላይሰንስ ብቻ 850 ሚሊዮን ዶላር ነው የሚያመጣው። ያ ቀላል ነገር አይደለም። ምክንያቱም ይሄን ገንዘብ የምናገኘው ቡና ቆዳ ምናምን በጣም ብዙ ብለን ከብዙ ጊዜ በኋላ ነው ይሄን የምናገኘው። ብዙ ነገር ማድረግ ነበረብን። ይሄ እንግዲህ 10 ቢሊዮን ዶላርም ኢንቨስት ያደርጋል። አዎ ይሄ እንግዲህ ላይሰንስ ፊ ብቻ ነው። ከዛ በኋላ ደግሞ እስከ 10 ቢሊዮን የሚቆጠሩ ደግሞ ኢንቨስት ያደርጋል በሚቀጥሉት አመታት። ያንን ስናይ ማርኬት በተከፈተ ቁጥር እኛ ለማርኬት ክፍት በሆነ ቁጥር ከውጪ የመጣው ምክንያቱም ሁሌም እንደምንለው ኢትዮጵያ የ110 114
ሚሊየን ህዝብ መኖሪያ ነች። ከዛ ጋር የተያዘ ኢኮኖሚ አለ። ኢኮኖሚው ለብዙ ኢንቨስተሮች ኢንተረስቲንግ ነው። ወደ ኢትዮጵያ ኢንቨስትመንት ክላይሜት ስንመጣ ትልቁ ችግር ሁሌም የሚነሳው አንደኛ ኢኮኖሚው ለውጭ ኢንቨስተሮች ክፍት አይደለም ነው። የተወሰኑ ሴክተሮች ናቸው የተከፈቱት። ኢንተረስቲንግ የሆኑ ሴክተሮች ላይክ እንደ ፋይናንሻል ማርኬት አይነቶቹ ተዘግተዋል። እስካሁን ተዘግተዋል። እነሱም ተጨምሮ ቢከባውን ቴሌን በመክፈታችን ያን ያክል ገንዘብ አገኘን። ለላይሰንስ ብቻ 850 ሚሊዮን ዶላር አግኝተናል። አሁንም ሁለተኛው ኦፕሬተር ሲመጣ ያን ያክል እናገኛለን። ወደ ቴሌ የሚገባ 40% የሚወስድ ሰው ሲመጣ አሁንም እናገኛለን። ከዛ እነዚህ ካምፓኒዎች ደግሞ እዚህ ኢንቨስት የሚያደርጉት ገንዘብ አለ። በጣም ብዙ ቢሊዮን የሚቆጠር ማለት ነው። ያ ሁሉ ሲመጣ ፎሬን ከረንሲ ሪዘርቫችን አደገ ማለት ነው። ያ እንግዲህ አንድ ሴክተር ስለከፈት ነው ማለት ነው። ሌላው ሴክተር ቢከፈት ያን ያክል ገንዘብ ይመጣል። እስካሁን በፍርሃት አይነት ነገር ነው የኢትዮጵያ ኢኮኖሚ የሚንቀሳቀሰው፣ በፍርሃት ነው። ምንድነው ቴሌ አሁን ወደ ፎሬን ከረንሲ ስንመጣ ዋናው የሚነሳው ነገር ሊበራላይዜሽን ነው። ምክንያቱም ልክ ቅድም አንድ ካምፓኒ ኢትዮጵያ ውስጥ ኢንቨስት አድርጎ ስቶክ ማርኬት ካለ እንደ ልቡ ያንን ስቶክ ሸጦ መውጣት ይችላል ብለናል። እንግዲህ ማርኬቱ ካለ ሸጦ መውጣት ይችላል። ግን አሁንም ሌላ ችግር ይደርስበታል። የመሸጡ አጋጣሚ አንድ ነገር ሆኖ በብር ገንዘብ ሊያገኝ ይችላል። ግን ከውጭ የመጣ ኢንቨስተር እንደመሆኑ መጠን ያ ካምፓኒ ደግሞ ያገኘውን ብር ወደ ዶላር ቀይሮ መውሰድ ይፈልጋል። አሁን ሁለተኛ ችግር የሚገጥመው ኦኬ፣ ስቶክ ማርኬት ስላለ መሸጥ ችያለው ይላል ያ ካምፓኒ። ከዛስ እንዴት አድርጌ ላውጣው? ለማውጣት በጣም ከባድ ነው ኢትዮጵያ ውስጥ። ለምን ነው ከባድ የሆነው? ፎሬን ከረንሲው በማርኬት ዋጋ ስለማይሸጥ። በማርኬት ዋጋ ቢሸጥ ኖሮ ማውጣት ይቻል ነበር። ስለዚህ ሁለተኛው ትልቅ ከኛ የሚፈለገው ነገር ደግሞ ምንድን ነው? እንደ ኢትዮጵያ ከኢትዮጵያ የሚፈለገው ነገር ፎሬን ከረንሲው ሊበራላይዝድ መሆን መቻል አለበት። ስለዚህ ሊበራላይዝ ስናደርግ ከውጭ የመጡ ኢንቨስተሮች ይኖራሉ። እነዛ ኢንቨስተሮች የፎሬን ከረንሲ ሪዘርቫችን ያሳድጉታል። ከዛ ሊበራላይዝ ሲሆን ደግሞ ማንም ሰው በፈለገው ገንዘብ እስካለው ድረስ ብር እስካለው ድረስ ያንን ዶላር ገዝቶ ወደ ውጭ ማውጣት። አሁን ኢትዮጵያ አብዛኛዎቹ የኢንተርናሽናል ኢንቨስተሮች ኢትዮጵያ ውስጥ ኢንቨስት ስለማድረግ የሚያነሱት አንድ ዋና ጉልህ የሆነ ችግር ምንድን ነው? ኢትዮጵያ ውስጥ ገንዘብ ማስገባት ቀላል ነው፣ ማውጣቱም ከባድ ነው። ማውጣቱ ከባድ ስለሆነ መጀመሪያም አንገባም። ይሄ ደግሞ ግልጽ ነገር ነው። ለምሳሌ አንድ ቦታ መሄድ ቀላል ከሆነና ከሄድክበት ቦታ መመለሻው ከባድ እንደሆነ መጀመሪያ ካወቅከው መጀመሪያም አትሄድም ማለት ነው። ስለዚህ እንደዚሁ ሁሉ ኢትዮጵያ የሚመጡ ኢንቨስተሮች በጣም ጥቂት የሆኑበት ምክንያት አሁን ከካፓሲቲያችን አንጻር ከፖቴንሻላችን አንጻር ስንመዝነው በጣም ትንሽ ነው። ለምን ኢትዮጵያ መግባት ቀላል ሊሆን ይችላል መውጣትም ከባድ ነው ብለው ስለሚገምቱ ነው። ስለዚህ አሁንም ፎሬን ከረንሲያችን ሊበራላይዝ አድርገን ሳንፈራ የተወሰኑ ወደ ላይ ወደ ታች መዋዠቅ ሊኖሩ ይችላል። ለምሳሌ አንድ ኢንቨስተር ኢትዮጵያና ኬንያን ሲያወዳድር ኬንያ ብሄድ ኢንቨስት አደርጋለሁ፣ ከዛ ስቶክ ማርኬቱ ላይ ይሸጣለሁ፣ ከዛ በኋላ ገንዘቤን ማርኬት ላይ ባለው ለምሳሌ አንድ ዶላር ወደ 910 ሽሊንግ አካባቢ ነው። ስለዚህ በዛ አካባቢ በአንድ ብር በሁለት ቢዋዥቅ ነው። ኮንፊደንስ አላቸው። ሄደን ገብተን መውጣት ከፈለግን ዶላር አግኝተን መውጣት እንችላለን ስለሚሉ ይሄዳሉ ኬንያ። ኢትዮጵያ ውስጥ ለመምጣት ግን በጣም ብዙ ጊዜ ያስባሉ። ለምን ኢትዮጵያ ውስጥ እና ኬንያ ውስጥ ኢንቨስት ማድረግ አንዱ ትልቁ ችግር ምንድን ነው? ኬንያ መውጣት ይቻላል፣ መግባቱ ቀላል እንደሆነ ሁሉ መውጣትም ቀላል። ኢትዮጵያ ውስጥ መግባት ቀላል ነው፣ መውጣትም ከባድ ነው ስለሚባል ማለት ነው። ስለዚህ ስቶክ ማርኬት ሲመጣ እና ብዙ ልክ ቴሌኮሙን እንደከፈት ነው ሁሉ ሌሎቹንም ሴክተሮች ከከፈት ናቸው ብዙ ካምፓኒዎች ወደ ኢትዮጵያ ያላቸውን መዋለ ነዋይ ኢኮኖሚያቸውን ያፈሳሉ ማለት ነው። ያ ደግሞ ፎሬን ከረንሲ ሪዘርቫችን ያበዛዋል ማለት ነው። ያ ከበዛና ከዛ ጎን ለጎን ደግሞ ማርኬት ሊበራላይዜሽኑ በተለይ ፎሬን ከረንሲው ሊበራላይዝድ ከሆነ ማንም ሰው ብር እስካለው ድረስ ዶላር መግዛት እስከቻለ ድረስ ያ ሌላ ኮንፊደንስ ይሰጣቸዋል። ያን ኮንፊደንስ ስለሚያገኙ ብዙ ኢንቨስተሮች ይመጣሉ፣ ለመውጣት ሲፈልጉም ይወጣሉ ማለት ነው። ጥሩ። ዶክተር የምትጨምረው ሀሳብ ካለ? ሪስክ የመዳፈርን ነገር ስለሚጨምር ስቶክ ማርኬት ቅድም እንዳልኩትም ብዙ ኢንቨስተሮች ፕራይቬት ኢኩቲ በተለይ ቬንቸር ካፒታል ፈርም የምንላቸው ፕራይቬት ኢኩቲ የምንላቸው ሄጅ ፈንድ የምንላቸው ተቋማት አሉ በዓለም ላይ ሪስኪ የሆኑ ነገሮች ላይ ከፍተኛ ሪተርን በመፈለግ ኢንቨስት የሚያደርጉ ማለት ነው። እና እነሱ እንዲመጡ ያበረታታ። እነሱ በመጡ ቁጥር ያው ዶላር ይዘው ወይም የውጭ ምንዛሬ ይዘው ይመጣሉ። በሌላ መንገድ ደግሞ ኢንተርናሽናል ኢንቨስተርስ በባህሪያቸው ዳይቨርሲፋይ ያደርጋሉ። ዳይቨርሲፋይ ሲያደርጉ ምንድን ነው 20% ታዳጊ ስቶክ ማርኬቶች ላይ ኢንቨስት ያደርጋል። 20% ካፒታላቸውን ማለት ነው። እንግዲህ በዓለም ላይ ወደ 87 ትሪሊየን ዶላር የሚሆን ቫሊዩ ያለው የስቶክ ትሬዲንግ ይከናወናል በአመት ውስጥ ማለት ነው። በጣም ብዙ ገንዘብ ነው።
እና ይሄንን value ያለው investment ወደኛ ሀገር የመሳብ እድሉ አለ ማለት ነው ስቶክ ማርኬት ቢከፈት። ምክንያቱም ታዳጊ ሀገርም ላይ diversify ማድረግ ይፈልጋሉ። ለምሳሌ አንድ አሜሪካ investor 40% ሀብቱን አሜሪካ ስቶክ ማርኬት ላይ invest ያደርጋል፣ 40% ደግሞ ዩሮፕ ላይ ዩሮፕ ስቶክ ኤክስቼንጅ ላይ invest ያደርጋሉ፣ and 20% ደግሞ ታዳጊ ሀገሮች ላይ invest ያደርጋሉ። ስለዚህ ጥሩ ኢንቨስትመንት ክላይሜት ካለ ይሄንን 20% የኢንቨስተሮችን ገንዘብ አትራክት የማድረግ አቅም አለን ዳይሬክትሊ ስቶክ ማርኬቱ ላይ ማለት ነው። ይሄ ያው የውጭ ምንዛሬ ክምችታችንን ከማሳደግ አንጻር ትልቅ ሚና ይጫወታል። ሌላው ነገር የኢትዮጵያ ኩባንያዎች ሌሎች ሀገሮች ላይ ሊስትድ እንዲሆኑ የሚፈቅድ ህግ ቢኖር፣ ለምሳሌ ኢትዮ ቴሌኮም ኢትዮጵያ ስቶክ ኤክስቼንጅ ላይ ሊስትድ ሊሆን ይችላል። እዛ ላይ ሊስትድ ከመሆን ባሻገር ጆሃንስበርግ ወይ ለንደን ስቶክ ኤክስቼንጅ ላይ ስቶክ ሊስትድ ማድረግ ይችላል። ዘን የታወቀ ነው፣ ጥሩ ትራክ ሪከርድ አለው፣ ጥሩ ሪተርን ያለው ነው፣ ጥሩ ፊውቸር ፕሮስፔክት ያለው ነው። ስለዚህ ጥሩ ቫልዩ ሊያወጣ የሚችል ስቶክ ፕራይስ ሊኖረው የሚችል ካምፓኒ መሆን ይችላል። እና ያ ማለት ደግሞ እንዲህ አይነት ኩባንያዎች ሌሎች ሀገሮች ኢቨን አፍሪካ ስቶክ ኤክስቼንጅ ላይ ሊስትድ ቢሆኑ ይዘውት የሚመጡት ዶላር በዛው ልክ ይጨምራል ማለት ነው። ሌላው ካምፓኒዎቻችን ለምንድን ነው የኢትዮጵያ የንግድ ሚዛን ጉድለቱ ለመጠው ያልቻለው ብለን በመንሄድበት ጊዜ በአለም አቀፍ ደረጃ ምርት ሸቀጦቻቸውና አገልግሎታቸውን ተወዳዳሪ ሆነው የሚሸጡ ብዙ ኩባንያዎች ስለሌሉን ነው። ለምሳሌ ኢትዮጵያ አየር መንገድን ስንወስድ በውጭ ምንዛሬ በማምጣት ረገድ እንደ ጥሩ ምሳሌያችን እና እንደገና ደግሞ መንኮራበት አንደኛ ኩባንያችን ነው። እና እንደዛ አይነት ተወዳዳሪ ኩባንያዎች ቢኖሩም በዛ ያሉ በሸቀጥ የሚሸጡ በሰርቪስ ደረጃ የኢትዮጵያ የፎሬን ከረንሲ ሪዘርቭ ከፊል ነበር። ስለዚህ ተወዳዳሪ ድርጅቶች እንዲኖሩ ምን ያስፈልጋቸዋል? ያው የያዛቸው ማነቆ አንዱ ፋይናንስ ነው። ስለዚህ ስቶክ ማርኬት ለነዚህ ድርጅቶች ፋይናንስ ስለ የፋይናንስ የማግኘት እድላቸውን ስለሚያሳድግ የበለጠ ከአቅማቸውን ጥሩ ሰራተኞች ጥሩ ቴክኖሎጂ ኢንቨስት በማድረግ አቅማቸውን በማሳደግ ተወዳዳሪነታቸውን ያሳድጋሉ። ቢያንስ በአገር ውስጥ ያለውን የውጪ ከውጪ የመጡ ሸቀጦችን መተካት ይችላሉ። እንደገና ደግሞ ሲያድግ ወደ ውጪ ምርቶቻቸውን ሸጦ የውጪ ምንዛሬ ማምጣት ይችላሉ። ፕራይቬት ሴክተሩን ለማሳደግ ትልቁ ይዞት የነበረው ነገር ያው በፊት የበፊተኛው መንግስት ይዞት ያብዛኛው ገንዘቡን ሲጠቀምበትና ይሄኛው ያው ለፕራይቬት ሴክተሩ ለማሳያክል ነው እንጂ እንደ ትልቅ የኢኮኖሚ ኢንጂን የግል ሴክተሩ እየተቆጠረ የተያዘበት ሁኔታ አልነበረም። ስለዚህ ይህን ያላሳደከውን ፕራይቬት ኢኮኖሚ ግድ ተወዳዳሪ አይደለም ለማለት ያስቸግራል። ስለዚህ አሁን ስቶክ ማርኬቱ ሲመጣ ከባንክ ባሻገር ከብዙሃኑ ማህበረሰብ እና ከተቋማት ገንዘብ የማግኘት እድል ይኖራል ስቶካና ቦንድ ኢሹ በማድረግ ማለት ነው። ስለዚህ ይሄ ተወዳዳሪ እንዲሆኑ and ወደ ሀገር ውስጥ የሚገቡ ሸቀጦችን በመተካት እና ወደ ውጪ ሀገር በምርቶቻቸው በመሸጥ አገልግሎታቸው በመላክ ፎሬን ከረንሲ እንዲያመጡ ያስችላቸዋል ማለት ነው። ስቶክ ማርኬት አቅማቸው በማሳደግ ትልቁ ማነቆ የፋይናንስ ማነቆ ስለሆነ ያ ደግሞ የሚፈታው በስቶክ ማርኬት። ስለዚህ እንደው ጠቅላላ ለሲል የአክሲዮን ገበያን እንግዲህ በካፒታል ማርኬትን በታሰበበት ጊዜ እንዲቋቋም ለማድረግ የመንግስትና የተቋማት ጥምረት ወሳኝ ነውና ምናልባት ከዚህ ጋር ተያይዞ በታሰበበት ጊዜ ባጭር ጊዜ ውስጥ ረጅም ጊዜ ሳይፈጅ ቶሎ ተቋቁሞ ፎሬን ዳይሬክት ኢንቨስትመንት የሚገኝበት መንግስትም እንደ ሀገርም ደግሞ በርካታ ነገሮች የሚያድግበት ወይም ደግሞ ትርፍ የሚገኝበት እንዲሆን ምናልባት እናንተ አሁን ካነሳናቸው ፖይንቶች ውጪ ወይ ደግሞ ተጨማሪ ነገር ቀረ የምትሉት ነገር ካለ እናንሳና እንጨርስ። ህጉን አጽድቆ መስርቶ ቶሎ ወደ ስራ ውስጥ ለማስገባት ፓርቲሲፔሽን ያስፈልጋል። መንግስት ተቆጣጣሪ ነው፣ የግል ሴክተሩ ደግሞ እዛ ላይ የሚሰራ ነው፣ ኦፕሬተር ነው። ስለዚህ መንግስት እየተዘጋጀ እንደመሆኑ ኦፕሬተሩ መዘጋጀት መቻል አለበት። አሁን እንደምናየው መንግስት በደንብ እየተዘጋጀ ነው፣ ብዙ አዋጆችን ለማውጣት እየሞከረ ነው። አዋጆቹ መጨረሻ ደረጃ ላይ ደርሷል። ይሄ የመንግስት ዝግጅት ነው። ይሄ መንግስት ዝግጅት ግን አንደኛው ሳይድ ነው። ሁለተኛውና ሜጀሩ ሳይድ እዛ ላይ ፕሌይ የሚያደርጉ ፕሌየርስ ተጫዋቾቹ ስራ እየሰሩ እየተዘጋጁ አይደለም። ምክንያቱም መንግስት ይሄን ነገር ባንድ በጣም ግልጽ ባለመሆን በሆነ መልኩ አይደለም እየሰሩ ያለው። ምክንያቱም አንደኛ ኢንቨስተርስ እዛ ላይ ፖቴንሻል የሆኑ ፕሌየርስ ስለ ስቶክ ማርኬቱ በደንብ ግንዛቤ እየጨበጡ ፕሮግሬሱን እያወቁ ዝግጅት እያደረጉ አይደለም። ስለዚህ አሁንም ጎን ለጎን ምክንያቱም ጊዜ ያስፈልጋል ለሁለቱም
ካምፓኒ ለመመስረት ለምሳሌ ስቶክ ብሮከርስ ካምፓኒ ለመመስረት ኢንቨስትመንት ባንከርስ ካምፓኒ ለመመስረት የዝግጅት ጊዜ ያስፈልጋቸዋል። እስከዛሬ መንግስት ህግ ለማውጣት የወሰደውን ጊዜ እነዛ ሰዎችም ራሳቸውን ለማደራጀት ሊጠቀሙበት ይችሉ ነበር። ጎን ለጎን ቢነገራቸው ኑሮ ቢያንስ እንዴት መዘጋጀት እንዳለባቸው ቢነገራቸው ኑሮ። አሁን ግን ያ መንግስት ህግ ለማውጣት የወሰደበት እንግዲህ ካመት በላይ የወሰደበት ጊዜ ሌሎች ፕራይቬት ሴክተር ላይ ያሉ ሰዎች እንዳይዘጋጁ አርጓቸዋል። ስለዚህ ይሄ ነገር በሚስጥር እንደ ሚስጥር መያዝ የለበት ኦፕን መሆን መቻል አለበት። የመንግስትና የፕራይቬት ሴክተሩ ኢንጌጅመንት አብሮ መሆን በጣም አስፈላጊ ነገር ነው እና ፕራይቬት ሴክተሩም በምን መልኩ መዘጋጀት እንዳለበት ሊነገረው ይገባል። ሶ ዛት አዋጆቹ ከወጡ በኋላ ልክ አዋጁ እንደጸደቀ ኢንቨስትመንት ባንከርስ ስቶክ ብሮከርስ ዲለርስ ወዲያው በወሩ በሁለት ወር ጊዜ ውስጥ ኦፊሳቸውን ከፍተው ማየት እንፈልጋለን። ያለዛ ሌላ ጊዜ መውሰድ መቻል የለባቸውም እና ይሄ ነገር ላይ መንግስት ሊያስብበት ይገባል። ዶክተርም ጨምሮ ሀሳብ አለ? በእኛ ደረጃ መንግስት ጥሩ ኢኒሼሽን ወስዶ ወደዚህ ደረጃ መጥቷል። ጥሩ ነገር ነው፣ በጣም የሚመሰገን ነገር ነው። ይህ የመንግስት ኃላፊነት ብቻ ሳይሆን ያው የሁላችንም ኃላፊነት ነው፣ ይህንን ነገር ወደ ተግባር ቀይሮ ማየት ማለት ነው። ምክንያቱም ስቶክ ማርኬት ሁሉንም ተጠቃሚ የሚያደርግ ነው ማለት የከሌ የከሌ የምንለው አይደለም። ሁሉንም ዜጋውን፣ ድርጅቶችንም፣ መንግስትንም በዩኒቨርሲቲው የጊዜው እየተመረቁ የሚወጡትንም ስራ ለማግኘት በጣም የሚጠቅም ብዙ ብዙ ዘርፈ ብዙ ጥቅም ያለው ነው። ስለዚህ ይህንን ነገር ወደ ውጤት እንዲቀየር ደግሞ በተለይ በማሰልጠን ረገድ በማሳወቅ ረገድ መሰራት መቻል ይኖርበታል። ላይክ ብዙ ህዝብ ባወቀ ቁጥር ነው ኢንቨስት ሊያደርግ የሚችለው ሊሳተፍ የሚችለው። ስቶክ ማርኬት ደግሞ ልክ እንደ ሌላው አይነት እንትን የሚታይ አይደለም። ኢትስ ቬሪ ሪስኪ ኢንስትሩመንት ነው። ስለዚህ ሪስኪ ኢንስትሩመንት ስለሆነ ሪስኩን ቀንሶ ትርፍ ሊያገኝ የሚችል ኢንቨስተር ያስፈልጋል። ስለዚህ ያንን ኢንቨስተር ማስተማር አለበት። ካላስተማርከው ዝም ብለህ ግባ ማለትም ወንጀልም ነው ኃጢአትም ነው። ምክንያቱም እንደ ሌላው ልሞክረው ብለህ የምትገባበት እንትን አይደለም፣ ቅድም እንዳልኩት ነው። እና ጥሩ ሪተርን የሚገኝበትም አዘ ሴም ታይም ሪስኪም ነው። ስለዚህ ልንወደው ልንናፍቀው እንችላለን፣ አዘ ሴም ታይም ልንፈራውም ይገባል። ስለዚህ በተቻለ መጠን ይህን የማሳት የማስተማር የማሳወቁን ነገር መንግስት ሳይድ ባይ ሳይድ መስራት አለበት። ምክንያቱም ፕሮክላሜሽን ወጣ አንዱ ፓርት ነው እንጂ ብቸኛ ነገር አለ። ሌሎች ብዙ ኢኮሲስተሞች አሉ። አንደኛው ኢንቨስተር ቤዙ ማሳደግ ነው። ከዛ አንጻር መንግስት እዚህ ላይ ህጉ ላይ ብቻ ነው እኛ ትኩረት አድርጎ እያየ ነው። እና አክቹሊ ያው ሁላችንም የሀገር ኃላፊነት አለብን። እኛም ደግሞ ጀስት መንግስትን ብቻ ሳይሆን አሁን በሴሉላር ኮንሰልተንሲ ሴሚናር ቢዲኦ ጋር አብረን ተባብረን ሴሚናሮችን እያከናወንን ያለ ነው። የህብረተሰቡን ከማንቃት አንጻር እያደረግን ያለ ነው። እና በተለይ ደግሞ መንግስት ትኩረት ሰጥቶት በሚዲያዎች ደረጃ የበለጠ ልክ እንደ አርትስ ቲቪ በዚህ ረገድ ትሰራላችሁ። ሌሎች ሚዲያዎች የሆነ ኮንፈረንስ ሲኖር ሴሚናር ሲኖር ከመዘገብ በዘለለ ሰፋ አድርገው እየሰሩት አይደለም። ስለዚህ ያንን ነገር የማበረታታት መኖር መቻል አለበት የሚል እምነት አለኝ። በጣም ጥሩ። አቶ ሚሊዮን ክብረት የቢዲኦ ማኔጂንግ ፓርትነር እንዲሁም ዶክተር አቦ ሻያለው የሴሉላር ኮንሰልታንሲ ሲኢኦ እንግዲህ በዛሬው ውይይታችን እዚህ ፕሮግራም ላይ ተገኝታችሁ ጥሩ ቆይታ ስላደረጋችሁ በተመልካቾች ስም እጅግ አድርጌ ነው የማመሰግነው። እናመሰግናለን። እንግዲህ ያው በዚህ አጋጣሚ በስቶክ ማርኬት ላይ እየሰራሁ ያለሁት ስለዚህ ዩቲዩብ ዶክተር አቦ ሻያለው ብሎ ዩቲዩብ ላይ ሳብስክራይብ ያደርጉ፣ በስቶክ ማርኬት ላይ ተጨማሪ መረጃዎችን እውቀቶችን ማግኘት ይችላል። ጥሩ። እንግዲህ ተመልካቾች መከታተል ትችላላችሁ። ስለዚህ ተመልካቾች ለዛሬ የያዝነው የምጣኔ ሀብት ፕሮግራማችን በዚህ ተጠናቋል። እኔ መስፍን ፈለቀ ነበርኩኝ አዘጋጅቼ ወደ እናንተ ያቀረብኩላችሁ። በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ጊዜ። ጤና ይስጥልኝ።